ሰላም እንደምንዋላችሁ የቻናሌ ተከታታዮች፣ እንኳን ወደ ቻናሌ በሰላም መጣችሁ። ያን ለማታውቁኝ ጽጌ ቲዩብ ነኝ። ዛሬ ይዤላችሁ የመጣሁት ጥፍሬ ለሰራ ነው። ይኸውላችሁ ጥፍሬ ያው እንዴት እንዳደገ እዩት። አሁን እንዴት አድርጌ እንደምሰራ ላሳያችሁ ነው። አሁን ወደ ስራው እንሂድ። የሚያስፈልገኝ ነገሮች ይሄ ክሬም ያለፈ ጊዜ ለጥፍር ቢጫ ለሆነ ጥፍር ወይም ፉንጊ ወይም ለማንሱም እንዲያስተካክል የሰራው ሳሙናና ቅባት ነው። ይኸው እዚህ አዘጋጅቻለሁ። ሳሙና ይኸውላችሁ ደርቋል። እሺ፣ ሌላ ደግሞ እዚህ መሳሪያዎች አሉ ላሳያችሁ። እዚህ የጥፍር መሳሪያዎቹ ይኸው፣ ይሄ ከሊድል የሚባል ከሆነ ሱቅ ነው የገዛሁት። ይኸውላችሁ የጥፍር መሞረጃ ማለት ነው። ይኸውች ነች። ማሽኖቹ አይነቶች አሉ። እንዴት እንደምሰራ አሳያችኋለሁ። ጥፍሬንም እንዴት አድርጌ እቤቴ እንደመከላከል ነው። ያው እንዳልኳችሁ ይሄ ቅባት ጥፍራችንን ቢጫነቱን ያጠፋዋል፣ በዚህ ላይ ደግሞ ያጠነክረዋል። እሺ፣ ወደ አሰራራችን እንሂድ። አሁን በቅድሚያ የምናደርገው ጥፍሬን እሞርድና ማሳጠር አለብኝ። አንዳንድ ረጅም፣ አንዳንዱ አጭር ሆኗል። ይኸውላችሁ ማሽኖቹ እነዚህ ናቸው። እነዚህ ናቸው የእቃዎቹ ማለት ነው። ይኸው እንዲያደርግና ላቸው ይህንን ይኸው እንደዚህ አድርገን እናስገባለን። ከዛ የምንፈልገውን ይኸውላችሁ አሁን በቅድሚያ የምናደርገው ያው ዳርዳሩን እንሞርደዋለን ማለት ነው። ይላችሁ ምክንያቱም ይኸውላችሁ ግማሹ ረጅም ግማሹ አጭር ስለሆነ ማስተካከል አለብኝ ማለት ነው። ይሁን አንዱ ረጅም አንዱ አጭር የሆነውን አሳጥረዋለሁ፣ እኩል አድርገዋለሁ ማለት ነው። ቦታዊ ተላቸዋለ ራሱ እንዴት ቢጫ ሆኗል። ምክንያቱም ብዙ ጊዜ ስራ ሲሰራ አልተከላከልኩትም ሰሞኑ ማለት ነው።
እዚህ ላይ ምለው አገራችን ሰላም ያርግልን። አዲሱ የፈረንጆች በዓል የሰላም የፍቅር የደስታ እንዲሆንልን እመኛለሁ። በይበልጥ አገራችን ሁኔታ ካለው መከራና ስቃይ በቃች በለን እያልኩኝ ምኞቴን ስገልጽ፣ በአረብ ሀገር ላሉ ወገኖቻችን ደግሞ ፍትህ እንደሚያገኙ እንዲሁ ከዚህ ከመከራ የሚያወጣቸው ፈጣሪ አምላክ ፊቱን ያዙርልን እያልኩኝ እዚህ ላይ ስናበታችኋለሁ። ወዶቼ በላይክ እና በሼር በኮሜንት እንዲሁም በማንኛውም ነገር ለምታበረታቱኝ በውስጥም ሆነ በሁሉ ነገር እጅግ የላቀ ምስጋና እናቀርባለሁኝ። ሰላም ሰላም ለሁላችን ይሁንልን። ለመላው ዓለም ላችኋለሁ። ደህና ዋሉልኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ አመሰግናለሁ።